ሰላም ጤና ይስጥልን ዜና እናሰማለን በቅድሚያ ማርስቶቹን በአዲስ አበባ ባለቤት ያልተገኘላቸው ህንፃዎች መቶ ደረሱ የፖሊስ የደንብ ልብስ በመልበስ ወርቅ የሰረቁ ተጠርጣሪዎች በቁጥጥር ስር ዋሉ ከመቀሌና ከትግራይ አካባቢዎች የተለያዩ የዓለም አቀፍ ድርጅቶች ሰራተኞቻቸውን በማስወጣት ላይ ናቸው ጽንፈኛው የህዋት ቡድን በአስቸኳይ እጅ በመስጠት ህዝብን ከእንግልት ራስንም ካጉል ውርደት አድኖ በፍርድ አደባባይ እንዲዳኝ የብልጽግና ፓርቲ ጥሪ ያቀረበ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር ተወያዩ የኢትዮጵያ መንግስት በዶክተር ቴዎድሮስ አድሀኖም ላይ ቅሬታ እንዳለው ገለጸ ወደ ዝርዝር ዜናዎቻችን እናመራለን እስከ መጨረሻው አብራችሁን ቆዩ ለቻናላችን አዲስ ሆናችሁ ሰብስክራይብ የምትለው ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን መጫናችሁን አትርሱ በአዲስ አበባ ባለቤት ያልተገኘላቸው ህንፃዎች 100 መድረሳቸውን የአዲስ አበባ አስተዳደሩ ገለጹ የአዲስ አበባ ከተማ አስተዳደሩ በወቅታዊ አገራዊ ጉዳይ ላይ ከሁሉም ክፍለ ከተማ ከተወጣጡ የከተማዋ ወጣቶች ጋራ በዛሬው ዕለት ውይይት አካሄደዋል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አድሀኖም አቤቤ እንደገለጹት በከተማዋ የሚገኙ ህንፃዎች ታጥረው የሚገኙ መሬቶችና የቀበሌ ቤቶች በተመለከተ እየተደረገ ባለው ዳሰሳ እስካሁን 100 ህንፃዎች ባለቤት አልተገኘላቸውም። ከዚህም በተጨማሪ ታጥረው የተቀመጡ ከ1000 ሄክታር መሬት በላይ ባለቤት ሳይገኝላቸው ቀርቷል። በህገወጥ መንገድ የተያዙ የቀበሌ ቤቶች ላይም ማጣራት እየተደረገ መሆኑን ምክትል ከንቲባዋ ወይዘሮ አድሀኖም አቤቤ ተናግረዋል። በውይይቱ ላይ የተሳተፉት የከተማዋ ወጣቶች በትግራይ ክልል እየተወሰደ ያለው የህግ ማስከበር ዘመቻ እንደሚደግፉና ከመከላከያ ሰራዊት ጎን መሆናቸውንም ገልጸዋል። የፖሊስ የደንብ ልብስ በመልበስ ወርቅ የሰረቁ ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የግል ተበዳይ አቶ አቤላ ሰፋ ህዳር 4 ቀን 2013 ዓ.ም ከጧቱ 12 ሰዓት ገደማ ፖሊሶች ነን ያሉ ግለሰቦች በአራዳ ክፍለ ከተማ ወረዳ 6 ራስ መኮንን ድልድይ አካባቢ ወደሚገኘው መኖሪያ ቤታቸው መጥተው በር እንዲከፍቱላቸው ሲጠይቋቸው ማንነታቸውን ሳላረጋግጥና ለቤተሰቦች ሳላሳውቃል ክፍት ማለታቸውና ፖሊስ ነን ያሉት ግለሰቦች ተጨማሪ ኃይል ያስፈልጋናል እያሉ እየተነጋገሩ ወደ መጡበት እንደተመለሱ ተናግረዋል። ይሁን እንጂ የግል ተበዳይ አቶ አቤል ቀን ወደ ስራ ከሄዱ በኋላ ተጠርጣሪዎቹ ከቀኑ 9 ሰዓት ሲሆን የፖሊስ የደንብ ልብስ ለብሰው እና ሽጉጥ ታጥቀው ተመልሰው በመምጣት አቶ አቤል ወንጀል ሰርተው ስለታሰሩ እኛ ቤታቸውን ልንበረብር ነው የመጣነው ብለው ለጎረቤት ከተናገሩ በኋላ የተቆለፈውን በር ሰብረው በመግባት በካዝና ውስጥ ለንግድ አገልግሎት የተቀመጡ 1,300,000 ብር ግምት ያላቸውን የወርቅ ጌጣጌጦች ሰርቀው የሰሌዳ ቁጥር ኮድ 4204-11 አዲስ አበባ በሆነ ፒካፕ ተሽከርካሪ ጭነው መውሰዳቸውን የግል ተበዳይ ገልጸዋል። በአራዳ ክፍለ ከተማ ፖሊስ መምሪያ የጃልሜዳ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ለውጣየው ከበደ የወንጀሉ መፈጸም ሪፖርት የደረሰው ጣቢያው የምርመራና የክትትል ቡድን በማቋቋም እና ከአዲስ አበባ ፖሊስ ኮሚሽን የክትትል ክፍል ጋር በማቀናጀት ውጤታማ ስራ ተሰርቷል ብለዋል። በዚህም የፈጻሚዎቹን ማንነት ለማወቅ በተደረገው ክትትል ካዝናውን ጭኖ የተሰወረውን ተሽከርካሪ በወንጀሉ ተሳትፏል የተባሉ 5 ተጠርጣሪዎችን ለወንጀል ተግባር ሲጠቀሙባቸው የነበሩ የፖሊስ የደንብ አልባሳት፣ ሽጉጥ፣ ካቴናና ስለቶችን በቁጥጥር ስር መዋል እንደተቻለ ተናግረዋል። የፖሊስ የደንብ አልባሳቱንም ከየት አምጥተው እንደለበሱ የማጣራት ስራ እየተሰራ እንደሚገኝ ዋና ኢንስፔክተር ለውጣየው ከበደ ተናግረዋል። የተሰረቁት ወርቆች በ6000 ብር ለሌላ ግለሰብ ተሸጠው እንደነበር ያስታወሱት ምክትል ኢንስፔክተር ሄኖክ የተሸጡት ወርቆች መርካቶ አካባቢ እንደተገኙና ገዥውም በቁጥጥር ስር እንደዋለ ጨምረው ገልጸዋል። ፖሊስ ቀንና ሌሊት ደክሞ በመስራትና ተጠርጣሪዎቹን አውቆ በመያዝ ያከናወነው ተግባር እንዳስደሰታቸው የግል ተበዳይ አቶ አቤል አሰፋ ተናግረዋል። ምርመራውን ለማስፋት በተደራጀ መንገድ እየተሰራ ነው ያሉት ዋና ኢንስፔክተር ለውጣየው ከበደ
ፖሊስ ሳይሆኑ የፖሊስ የደንብ ልብስ ለብሰው ወንጀል የሚፈጽሙና የከተማዋን ጸጥታ ለማደፍረስ የሚንቀሳቀሱ ግለሰቦች በመኖራቸው ህብረተሰቡ መታወቂያ በመጠየቅም ሆነ ወደ ፖሊስ ጣቢያ ስልክ በመደወል ህጋዊነታቸውን ሊያረጋግጥና አጠራጣሪ ነገሮች ሲያጋጥሙም ለሚመለከተው አካል ሊያሳውቅ ይገባል ማለታቸውን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ከመቀሌና ከትግራይ አካባቢ የተለያዩ የዓለም አቀፍ ድርጅቶች ሰራተኞችን በማውጣት ላይ ናቸው። የአስቸኳይ ጊዜ አዋጅ ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን ካፒታል ጋዜጣ እንደተናገሩት የተባበሩት መንግስታትን ጨምሮ ሀገራት ዜጎቻቸውንና ሰራተኞቻቸውን ከትግራይ ክልል እየወጡ ሲሆን በትላንትናው ዕለት ብቻ ከ200 የሚበልጥ የዩኤን ሰራተኞች በአፋር ክልል በኩል የወጡ እንደሆነ ተነግሯል። ድርጅቶች ባላቸው የሳተላይት መገናኛ ከሰራተኞቻቸው ጋር በመገናኘት ከመቀሌ እስከ አፋር ክልል ድንበር ድረስ የክልሉ መንግስት በቃ ያደረገላቸው የሚወጡ ሲሆን ከአፋር ክልል በኋላ የፌደራል መንግስትና ድርጅቶቻቸው የሚቀበሏቸው እንደሆነም ገልጸዋል። ይህ ሲሆን ሁሉም ድርጅቶች የሚያወጧቸውን ሰዎች ስም ዝርዝር ለፌደራል መንግስት መስጠታቸውንና ለወንጀል የማይፈለጉ መሆናቸውን መረጋጋት ይኖርበታል። ይህ በእንዲህ እንዳለ በትግራይ ክልል የሚፈጠራውን የኑሮ ጫና ለማገዝ መንግስት ለተባበሩ መንግስታት ድርጅት የሰብአዊ እርዳታ ለመስጠት ምቹ ጊዜ ሁኔታዎችን እየፈለገ ቢሆንም ከተፈጠረው ችግር ባሻገር TPLF ያደረገ ባለው ከፍተኛ የመንገድና የድልድዮች ጥፋት ሁኔታዎች ይበልጥ አስቸጋሪ አድርጎታል ብለዋል። ጽንፈኛው የህዋት ቡድን በአስቸኳይ እጅ በመስጠት ህዝብን ከእንግልት ራስንም ካጉል ውርደት አድኖ በፍርድ አደባባይ እንዲዳኝ የብልጽግና ፓርቲ ጥሪ ያቀረበ መጥፊያው እየቀረበ የመጣው የማፊያ ቡድን በሀገር መከላከያ ሰራዊት እየደረሰበት ካለው ሽንፈት የተነሳ በከፍተኛ ሁኔታ የመዳከምና የመፈረካከስ ሁኔታ ውስጥ እንደሚገኝ ፓርቲው ገልጿል። ይህ ቡድን የመጨረሻ አማራጮቹን ሁሉ ተጠቅሞ እየፈነቀለ ያለው ድንጋይ ሁሉ እንቅፋትና መጥፊያው የሆነ ከፍርድም እንደማያስመልጠው እየተረዳው መጥቷል ብሏል ፓርቲው። ፓርቲው መቀሌ የመሸገው ሽፍታ ቡድን እና ያሰማራው ሰራዊት በቀለበት ውስጥ ሆኖ እየተሽከረከረ መውጫው ጨንቆት በሀገር መከላከያ ሰራዊት ሽንፈት እየተከናነበ መሆኑ ግልጽ ነው ብሏል። በነፍስ ግቢና ውጪ ውስጥ ሆኖ ዝብርቅርቁ የወጣ መግለጫ መስጠት፣ ሲዘርፍ የኖረውን ጥሪት ሁሉ ለጦር ሜዳ መገበር፣ መከላከያ ሰራዊት ላይ የጫረውን እና የፈጸመውን ግፍ ክዶ ቀኑን ሙሉ ተወረርኩ ብሎ ማላዘን መገለጫው ሆኗል ብሏል ፓርቲው። ታሪክ የሚያበላሽ ጦርነት ውስጥ አልሳተፍም ብሎ ለጦርነቱ ጥሪ ጆሮ ዳባ ልበስ ያለው የትግራይ ህዝብ ምላሽ መጨረሻውን እያፋጠነውና ህዝቡ ከመከላከያ ሰራዊት ጎን እየተሰለፈው መሆኑ ቡድኑን ከፍተኛ ተስፋ መቁረጥ ውስጥ እንደከተተውም ገልጿል። የትግራይ ህዝብም ባለውለታው ከሆነው የኢፌዴሪ መከላከያ ሰራዊት አባላት ጎን በመሰለፍ የጁንታው ቡድን ግብአተ መሬት እንዲፈጸም የበኩሉን ድርሻ እየተወጣ መሆኑንም አስታውሰዋል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልላዊ ጊዜያዊ አስተዳደር አመራሮች ጋር ተወያዩ። በውይይቱ ወቅት የህወሓት ጁንታ ከዚህ የባሰ ጥፋት ከማድረሱ በፊት በአስቸኳይ ለፍርድ እንዲቀርብ፣ የከተማ ህዝብ እንዳይጎዳ ህግን ለማስከበር የሚደረገው ዘመቻ በከተሞች አካባቢ ከፍተኛ ጥንቃቄ እንደሚደረግ፣ በጁንታው ግጭት ቀስቃሽነት ምክንያት የተፈናቀሉ ትግራውያንን ለመመለስና ለመርዳት በሀገር መከላከያ ሚኒስቴር በኩል የተጀመረው ስራ ተጠናክሮ እንዲቀጥል በሚሉ ጉዳዮች ላይ ውይይት ተደርጎባቸው ስምምነት ላይ ተደርሷል። ህግ የማስከበር ዘመቻው ሲጠናቀቅ ትግራይን መልሶ ለማቋቋም የተዘጋጀው እቅድ በዝርዝር ቀርቦ ውይይት እንደተደረገበትም የጠቅላይ ሚኒስትር ጽህፈት ቤት መረጃ ያሳያል። የኢትዮጵያ መንግስት በዶክተር ቴዎድሮስ አድሀኖም ላይ ቅሬታ እንዳለው ገለጸ። የኢትዮጵያ መንግስት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሀኖምን በተመለከተ ቅሬታ እንዳለውና ደስተኛ አለመሆኑን አምባሳደር ሬድዋን ሁሴን ገለጹ። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ዶክተር ቴዎድሮስ በሀገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አለመሞከራቸውን ገልጸዋል። በተጨማሪም ዶክተር ቴዎድሮስ አንዳንድ በሮችን ማንኳኳታቸውን መንግስት እንደሚያውቅ አመልክተው ይህንንም በተመለከተ መንግስት በቀጣይ ምን ማድረግ እንዳለበት ይወስናል ሲሉ ተናግረዋል።
በተያዘም የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሀኖም ከፌደራል መንግስት ጋር ግጭት ውስጥ የሚገኘውን የህዋት ቡድንን የሚደግፍ የማግባባት ስራ አከናውኗል ሲሉ የኢትዮጵያ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ በትናንትናው ዕለት እንደተናገሩ ይታወሳል።